ላለፉ 6 ወራት ከአምና ጀምሮ የጀመርናቸው የሪፎርም ስራዎች አሉ። የስራ እድል ፈጠራ ስራውን በፈለግነው ደረጃ ለማስኬድ ያስችላሉ ያልናቸው እነዚያን ሪፎርሞች ወደ ተሟላ ተግባር የመቀየር ስራ ነበር። እሱ ይበልጥ ተጠናክሮ የቀጠለበትና መሬት መውረድ የጀመረበት እያንዳንዱን ተጠቃሚ ለመድረስ የሚያስችል ስርዓት የዘረጋንበት ወቅት ነበር ብሎ መውሰድ ይቻላል። እንግዲህ የስራ እድል ፈጠራው በአንድ በኩል ስርዓት የመዘርጋት፣ በሌላ መንገድ የስራ እድል ፈጠራ ስራው ጥራት እንዳይኖረው ያደርጉ የነበሩ ችግሮችን ነቅሶ ለመፍታት የሚያስችሉ አቅጣጫዎቻችን ላይም ትኩረት እየሰራንበት ነው። ለምሳሌ ማንኛውም ዜጋ ክህሎት ኖሮት የንግድ ስራ ክህሎት ኖሮት ወደ ስራ መግባት አለበት የሚል አቅጣጫ አስቀምጠናል። ይህን አቅጣጫ ብቻ አድርገን ልንተው አንችልም። መሆን ያለበት ይህን አቅጣጫ ወደ ስራ ለመቀየር ዜጎች ክህሎት እንዲኖራቸው የእኛን የስልጠና ተደራሽነት ማስፋት አንዱ አቅጣጫ ነበርና ከዛ አንጻር አንደኛው የአንተርፕረነርሺፕ ልማት የስራ ፈጣሪነት አስተሳሰብ ጋር የተያያዙ ሰው ተኮር ክህሎቶች የምንላቸው ላይ ትኩረት አድርጎ መስራት ነው። ይሄ አዲስ ተቋም ከመገንባት ጀምሮ ተቋሙ ስርዓት ዘርግቶ ከስልጠና ስርዓቱ ጋር ለምሳሌ ቴክኒክና ሙያ ተቋማት ናቸው ለዚህ ትልቅ ሚና ይኖራቸዋል ብለን የወሰድ ነው። ክህሎት መር የስራ እድል እንዲኖረን ሌላኛው የአንተርፕረነርሺፕ ልማት ኢንስቲትዩቱ ነው እና እነዚህ አካላት ወደ ስራ እንዲገቡ በማድረግ ረገድ ያስቀመጥ ነው አቅጣጫ ባለፉት 6 ወራት በጣም ጥሩ ሊባል በሚችል ደረጃ ወደ ስራ የገባበት እንደሆነ ማየት እንችላለን። 1.5 ሚሊዮን የሚሆኑ ዜጎችን በአጫጭር ስልጠናዎች ለመድረስ አቅደን 1.2 ሚሊዮን የሚሆኑ ዜጎችን የአጫጭር ስልጠናዎች ተጠቃሚ ማድረግ የቻልንበት ነው የነበረው። ይሄ ቀላል ይመስላል፣ ነገር ግን ብዙ ጊዜ ኢንተርፕራይዞች ተመሰረቱ ይባልና ብዙ ርቀት ሳይሄዱ የሚከስሙበት ሁኔታ ያጋጥም ነበር። ይሄንን ለመቀየርና ሰው ወደ ስራ ዓለም ሲገባ አዲስ የማያውቀው ዓለም ውስጥ ነው የሚገባው። ለዚህ ዓለም በቂ ዝግጅት ኖሮት እንዲገባ ማድረግ የገባበትን አዲስ ዓለም በብቃት እንዲወጣ ለማድረግ ያስችላል። የብዙ ነገር ድምር ውጤት ቢሆንም ግን ትልቅ አስቻይ ሁኔታ ይፈጥራልና አንዱ እዚህ ጋር የጀመርነው ስራ ነው። በዚሁ መሰረት የቴክኒክና ሙያ ስልጠና ስርዓቱን ቃኝተነዋል ማለት ነው። ዜጎች ለአጭር ጊዜ የሚሆን ለመደበኛ ስልጠና ወደ እነዚህ ተቋማት ሲመጡ የቢዝነስ የስራ ክህሎታቸውን ማሳደግን ጨምሮ ሲወጡ መመረቂያቸው የሚሰሩ ወደ ገበያው ዓለም መቀላቀል የሚችሉ ኩባንያዎችን ወይም ኢንተርፕራይዞችን ፈጥሮ መውጣት ነው የሚሆነው። ለዛ የሚሆን ከሀሳብ ማጎልበቻ ጀምሮ እስከ ምርት ማምረቻ ማዕከላት እንዲኖሯቸው ነው ያልነው። ሁለተኛ በአንጻራዊ ጠቀሜታቸው እንዲደራጁ ነው ያልነው። እነዚህ ጉዳዮች እድገት እያሳዩ ነው ያሉትና ይሄ ሲሆን እንደ መንግስት ያስቀመጥነው አቅጣጫ ዝም ብሎ ስራ እድል መፍጠር ብቻ ሳይሆን የሚሆነው ዛሬ ታይቶ ነገ ልም የሚል ሳይሆን ቀጣይነት ያለው ዘላቂነት ያለው ጥራት ያለው ስራ መፍጠር የሚያስችል የክህሎት ባለቤትም እንዲሆኑ ማድረግ ነው። ይሄ የክህሎት ባለቤትነታቸው ዘላቂነትን ያረጋግጣል። በዛ መሰረት ላለፉት 6 ወራት ያለንበትን ከጨመርን ከፍ ያለ አፈጻጸም አለ። ያለንበትን ወቅት ከጨመርን በአገር ውስጥና በውጭ ስራ ስምሪት ቴክኖሎጂ ቀደም ሲል ስራ ላይ ያዋልነው ቴክኖሎጂ እድገት አለው። ወደ ሁለተኛው የእድገት ምዕራፍ ተሸጋግሯል ማለት ነው። ቨርዥን 2 ያልነው አለኛ። በዚሁ መሰረት 1.4 ሚሊዮን ለሚሆኑ ዜጎች የስራ እድል የተፈጠረበት ነው። ይሄ ሁሌ የምናነሳው የመረጃ ጥራት ደረጃውንም ጭምር ያረጋገጠ አሃዝ ነው። ይሄ አሃዝ እንዲያውም የዘንድሮ እንግዲህ ወደ ሁለተኛው ምዕራፍ ተሸጋግሮ የአገር ውስጥ የስራ እድል ፈጠራንም ይሁን የውጭ ሀገር የስራ ስምሪትን በጣም በተሻለ ደረጃ እንድንፈጽም እያገዘን ነው ያለው ቴክኖሎጂው። ሶ ወደ ሌላ የላቀና ያደገ ምዕራፍ ተሸጋግሯል። ይህንን መሰረት አድርገን በውጭ ሀገር ስራ ስምሪት
የሰባት ወር አሀዝ ከወሰድን ወደ 230 ሺህ የሚጠጋ ሰው ልከናል። እንግዲህ የሰለጠነ በደንብ የተዘጋጀ ሰው ማለት ነው። ስንልክም ዝም ብለን አይደለም። በአንድ በኩል ክህሎት ያላቸው ዜጎች እንዲሄዱ ለማድረግ የሚያስችል ዝግጅት ከሀገራት ጋር ስምምነት ተፈራርመን ነው። ደሞዛቸውን፣ ጥቅማቸውን ጨምሮ አዳዲስ መዳረሻ ሀገራት ላይም እንደዚሁ በስድስት ወሩ ተጨማሪ ስራ ሰርተናል። ሁለት አዳዲስ ስምምነቶችን ተፈራርመናል። መንገድ ላይ ያሉ ወደ አራት ገደማ በሂደት ላይ ያሉ ስምምነቶች አሉ፣ በቀጣይ ወራት የሚጠቃለሉ። ይሄ ምንድን ነው የሚፈጥርልን እድል? አዳዲስ መዳረሻዎችን እናገኛለን። ሁለተኛ አዳዲሶቹ ስምምነቶች የሰለጠነና በከፊል የሰለጠነ የሰው ኃይል የሚባል አለ። አሁን የምንልከው በአመዛኙ ከቤት ውስጥ ስራ ጋር የተያያዙ እሱም ቢሆን ስልጠና ይፈልጋል፣ የራሱ የሆነ ስልጠናና ለዛ የሚሆን ስራ ነው ስንሰራ የቆየ ነው ማለት ነው። ስለዚህ ቅድም ያነሳሁት ዝም ብሎ ቁጥር ብቻ አይደለም፣ ይሄን ያህል ሰው ላክን ብቻ ሳይሆን በዘላቂነት የሚቀጥል ስርዓት ግንባታም አብሮት አለ ማለት ነው። ስርዓትም እየገነባን በተገነባው ስርዓት ውስጥ ደግሞ ዜጎች ተጠቃሚ እንዲሆኑ ለማድረግ የሚያስችሉ ምቹ ሁኔታዎችን እየፈጠርን ማነቆችንም እየፈታን በተወሰነ ደረጃ ከባለድርሻ አካላት ጋር በምናደርጋቸው ስምምነቶች ከሀገር ውስጥም በውጭ ሀገር ካሉ ወይም እዚህ ኢትዮጵያ ውስጥ ፈቃድ አውጥተው ከሚገኙ ባለድርሻ አካላት እና በውጭ ሀገራትም ካሉ ባለድርሻ አካላት ጋር ሆነን እየሰራ ናቸው ያሉ ስራዎች አሉ። ለምሳሌ የፋይናንስ ማነቆን ለመፍታት ከኛ የፋይናንስ ተቋማት ጋር ሆነን በተለይ ደጋግመን እንደምናነሳው ከልማት ባንክ ጋር እንደዚሁም ከተወሰኑ መንግስትና የግል ባንኮች ጋም ተቀራርቦ መስራት የጀመርናቸው አሉ፣ ማይክሮ ፋይናንስ ተቋማትን ጨምሮ። ይሄ ቴሌጋም በቅርቡ ያደረግነው ስምምነት አለ። ለዜጎች ብድር በማቅረብ ረገድ የተሻለ ተደራሽነት እንዲኖራቸው ለማድረግ አዳዲስ አሰራሮችን ጨምሮ፣ ምክንያቱም አዳዲስ ወደ ስራ የሚገቡ ዜጎች ፋይናንስ አይኖራቸውም፣ የሚያስይዙት ሀብት አይኖራቸውም። ሀሳብ ግን አላቸው፣ ጉልበት ያለው ሀሳብ። ሶ ይሄ ሀሳባቸው ማስያዣ ሆኖ እንዲያገለግላቸው ለማድረግ የሚያስችል ስምምነት አለ። የመጀመሪያዎቹን ወደ 400 ገደማ የሚሆኑ ሊሸጥ የሚችል ሀሳብ ያላቸው ባንከብል የሚሉቱ ማለት ነው፣ ከሀሳብ አልፎ ደግሞ ምርት ማምረት የጀመሩ አዳዲስ ፈጠራ የታከለባቸው ቴክኖሎጂዎችን ማውጣት የጀመሩ ወጣቶችን የዚህ ስርዓት ተጠቃሚ ለማድረግ የሚያስችሉ በርካታ ወይም ረዥም ርቀት የሄዱ ስራዎችን ባለፉት ስድስት ወራት ስንሰራ ቆይተናል። ተጠቃሚነታቸው ይቀጥላል ማለት ነው። የነዚህ ወጣቶች ብቻ ሳይሆን ሌሎች የህብረተሰብ ክፍሎችንም በዘላቂነት ተደራሽ የምናደርግበትን ስራ ዘርግተናል። ሌላኛው ሙሉ ለሙሉ ወደ ስራ ያስገባ ነውና ባለፈው ስንሰራበት የነበረው የመሸጫ የሚባለው ቦታ ነው። ሶ አሁን የዲጂታል የኢኮሜርስ ፕላትፎርሙ ሲለማ ቆይተዋል፣ ተዋውቀዋል። በዚህ ስርዓት ደግሞ መጠቀም የጀመሩ ኢንተርፕራይዞች ተፈጥረዋል ማለት ነው። ምርታቸውን በዚህ ስርዓት እያስተዋወቁ ያሉ ወደ 1000 ገደማ የሚጠጉ ኢንተርፕራይዞች ገብተዋል። ብዙ እንጠብቃለን። ገና መረጃውም ኖሯቸው የበለጠ ወደዚህ እንዲመጡ እናስባለን። ሶ ይሄ ዘመኑ የቴክኖሎጂ ነው። ምርቶቻቸውን በቴክኖሎጂ እንዲሸጡ ያስችላቸዋል። ግንባታም አስጀምረናል። ኢትዮጵያ ውስጥ ያሉ ኢንተርፕራይዞች በሙሉ ጥራት ያለው ምርት ማምረት የቻሉ ኢንተርፕራይዞች በሙሉ ምርቶቻቸውን የሚሸጡባቸው ስፍራዎች ይኖራሉና ለዚህ የሚሆን ፊዚካል ግንባታም አስጀምረናል ባለፈው ስድስት ወር። ስለዚህ ስርዓት እየዘረጋን በተዘረጋው ስርዓት ተጠቃሚ እንዲሆኑ እያደረግን ማነቆ የሆኑባቸውን ጉዳዮች ደግሞ ደረጃ በደረጃ ለማቃለል የሚያስችሉ ስልቶችንም ጭምር ተግባራዊ ያደረግንበት ጊዜ ነበር።